በዚህ ቪዲዮ እስካሁን ማንንም ያልነገራችሁን ማስተርካርድ የምታወጡበትን ሶስተኛው መንገድ አሳያችኋለሁ። እንደምታዩት ፊዚካል ማስተርካርድ ከውጭ ሀገር ማስመጣት ያለው ይሄን ማስተርካርድ በመጠቀም ከውጭ ሀገር ገንዘብ መቀበልና በማንኛውም ሀገር በሚገኝ ኤቲኤም ማሽን እንደ ሀገሪቱ ከረንሲ በብር በድራም ወይም በዶላር ማውጣት ትችላላችሁ። ይሄን ማስተርካርድ ለማውጣት ምንም አይነት ክፍያ አይጠይቅም። ከፔፓል እና ከአብዛኛው የኦንላይን ቢዝነስ ካምፓኒ በዶላር መቀበል ትችላላችሁ። ኦንላይን ክፍያዎችን የትምህርት ቤት ክፍያዎችን ጨምሮ ከአማዞን እና ሌሎች ኢንተርናሽናል ማርኬት ላይ ክፍያ በማስተርካርድ በመክፈል እቃዎችን ኦርደር ማድረግ ትችላላችሁ። በተለይ ኦንላይን ቢዝነስ እየሰራችሁና ለመጀመሪያ ያሰባችሁ ይህ ማስተርካርድ ሊኖራችሁ ግድ ይላል ብዬ አስባለሁ። ይህንን ሁሉ ጥቅሞች ያሉትን ማስተርካርድ ነው አሰራሩን በነፃ በዚህ ቪዲዮ አሳያችኋለሁ። አንተ እንድታወጣልን ነው የምንፈልገው ካላችሁ ዲስክሪፕሽን ቦክስ ላይ የቴሌግራም ሊንክ አለ፣ ገብታችሁ ማዘዝ ትችላላችሁ። ሁሌም ስለ ኦንላይን ቢዝነስና ማስተርካርድን ጨምሮ ስለ ኦንላይን የክፍያ አማራጮች ብዙ መረጃዎችን ማወቅ ከፈለጋችሁ ይህን ቻናል ሰብስክራይብ እና የደወል ምልክቱን መጫን እንዳትረሱ። ቪዲዮውን ላይክ እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። በቀጥታ ወደ ቪዲዮ። ከዚህ በፊት በኢንቫቶና ethio.com ላይ ማስተርካርድ ኦርደር ስናደርግ ነበር። ነገር ግን ይሄ ዌብሳይቶች በዚህ ሰዓት ማስተርካርድ ኦርደር ማድረግ አንችልም። ምክንያቱም ፓዮኒር ማስተርካርድ ፕሮዲዩስ ለማድረግ ኮስቲ ስለሆነ ለማስመጣትም እንደዚህ ኮስቲ ስለሆነ ብዙ ሰዎች የማይጠቀሙበትን ማስተርካርድ በዚህ ዌብሳይት እያመጡ ከሆነ ኮስት ስለሚበዛባቸው አግደውታል ማለት ነው። እነዚህ ዌብሳይት ላይ ገብታችሁ ኖርማል ፓዮኒር አካውንት ብቻ ነው መክፈት የምትችሉት ማለት ነው። አሁን የማሳያችሁ ዌብሳይት toloka.ai ይባላል። ይሄ ዌብሳይት የኦንላይን ቢዝነስ ዌብሳይት ነው። ትናንሽ ቪዲዮዎችን በማየት ኩዌሽነሪዎችን በመመለስ ጌሞችን በመጫወትና ትናንሽ ነገሮችን ትናንሽ አቶም ቤት ላይ ሆኖ የሚሰሩ ሳይድ ሀስል ስራዎች ያሉበት ነው። $20 ሲደርሱ ማውጣት ትችላላችሁ። ለማንኛውም ኢትዮጵያ ውስጥም በዚህ ፕላትፎርም ተጠቅመው ገንዘብ የሚሰሩ አሉ። ነገር ግን ብዙ ታይማችሁን ይጨርሳል። $20 ለመድረስ በጣም ብዙ ጊዜያችሁን ጨርሰው ነው $20 እንትምትሉት። ለማንኛውም እንዴት መስራት እንደሚቻል ከፈለጋችሁ ሌላ ቪዲዮ መስራት እችላለሁ። ለማንኛውም እኛ ማስተርካርድ ማውጣት ብቻ ስለምፈልግ toloka.com ብለን እንገባለን። ጀስት አሰራሩን ብቻ ነው ማሳያችሁ። ቶሎካ ሳይን ኢን እንላለን። ከዛ ሳይን ኢን ዊዝ ኢሜል ወይም በጉግል አካውንት ሳይን ኢን እናደርጋለን። ቬሪፋይ እንድናደርግ ከተጠየቀ ኢሜይላችን ውስጥ ገብተን ሚላክልን ኮድ ወይም ቬሪፋይ ኢሜል እንለዋለን። ከዛ በኋላ በጉግል አካውንታችንም እንደዚሁ እንችላለን። ከዛ ስልክ ቁጥር እንድታስገቡ ይጠይቃችኋል። ስልክ ቁጥር ታስገባላችሁ። ከዛ ቬሪፋይ ታደርጋላችሁ። ስልክ ቁጥር ላይ የሚላክላችሁን ቴክስት ኮዶችን መልሳችሁ እዚህ ቶሎካ ላይ አስገብታችሁ ቬሪፋይ ታደርጋላችሁ ስልክ ቁጥሩን። ከዛ ኮንቲኒው ትሉታላችሁ። ኮንቲኒው ካላችሁ በኋላ ወደ ቶሎካ ሬጂስትሬሽን ይወስዳችኋል። ቶሎካ ሬጂስትሬሽን ከገባችሁ በኋላ ፈርስት ኔም፣ ላስት ኔም እና ዴት ኦፍ በርዝ፣ ካንትሪ ታስገባላችሁ። ሙሉ ስማችሁና ዴት ኦፍ በርዝ። ከዛ ካንትሪ ላይ ኢትዮጵያ ብላችሁ ማዘዝ ትችላላችሁ። ሌላ ሀገር ላይ ሆናችሁ የምታዙ ከሆነም ካንትሪያችሁን ሌላ ሀገር ማድረግ ትችላላችሁ። ዴት ኦፍ በርዝም በኢሮፒያን አቆጣጠር መታወቂያችሁ ላይ ያለውን ዴት ኦፍ በርዝ ታስገባላችሁ። ከዛ ቼክ ቦክሶች ቼክ አድርጋችሁ አክሴፕት ትሉታላችሁ። ከዛ ወደ ቶሎካ ሆም ፔጅ ወስዳችኋል። እዛ ሆም ፔጅ ላይ ገብታችሁ ኦንላይን ስራዎችን መስራት ትችላላችሁ። እኔ ግን ማስተርካርድ ለማውጣት ስለሆነ ጀስት ወደ እዛው ፕሮፋይል ላይ ወደ ጎን ስትሄዱ ማይ መኒ ባላንስ ሚል አለ፣ ወይም የሰራችሁት ገንዘብ የሰራችሁ ስራዎች እና እንደዛ አይነት ነገሮች አሉ። ወደ ታች ስትሄዱ ዊዝድሮዋል ሜተድ ሚል አለ። ከዛ አድ ኒው ሜተድ ትሉታላችሁ። አድ ኒው ሜተድ ስትሉት አቬሌብል ሜተዶች ፓፓራ እና ፓዮኒር ይላል። ስለዚህ ከሁለቱ ነው። እኛ ደግሞ ፓዮኒር ማስተርካርድ ነው የምናወጣው። ስለዚህ ፓዮኒርን ሴሌክት ትሉታላችሁ ማለት ነው። ከዛ ሴሌክት ፓዮኒር ሴትአፕ ትሉታላችሁ። $20 ምናምን የሚለው ቶሎካ ላይ የሰራችሁት ገንዘብ $20 መሆን አለበት። ከቶሎካ ላይ ብሩን በፓዮኒር ለማውጣት። ለማንኛውም ሴሌክት ፓዮኒር ሴትአፕ ካላችሁ በኋላ ሊንክ አካውንት ይላችኋል። ቶሎካን ከፓዮኒር አካውንት ጋር ሊንክ ማድረግ አለባችሁ። ለዛ ደግሞ ኮንፊርሜሽን ይጠይቃችኋል። በስልካችሁ ቴክስት ሜሴጅ ይልክላችኋል። ያን ኮድ ታስገባላችሁ፣ ኮንፊርም ታደርጋላችሁ። ከዛ ፓዮኒር አካውንት ኮኔክትድ ቱ
ቶሎካ ይላችኋል ማለት ከዛ ዌልካም ይልና ወደ ፓዮኒር ካርድ ሴትአፕ ይወስዳችኋል። ከዛ ፕሊዝ ሴሌክት ፕሪፈርድ ሜተድ ይላችኋል። ሎካል ባንክ ነው ወይስ ፓዮኒር ካርድ ይላል። እናንተ ፓዮኒር ካርድ ነው የምትሉት። ከዛ ሳይን አፕ ትሉታላችሁ። ወደ ታች ወርዳችሁ ሳይን አፕ ቱ ፓዮኒር ሳይን አፕ ታደርጋላችሁ። እዚህ ጋር ፓዮኒር ካርድ ነው ማለት ያለባችሁ፣ ሎካል ባንክ ማለት የለባችሁ። ከዛ ወደ ፓዮኒር ስትገቡ ፈርስት ኔም ላስት ኔም እና ኢሜል እንድታስገቡ ይጠይቃቸዋል። መታወቂያ ላይ ያለ ትክክለኛ ፈርስት ኔም ላስት ኔም እና በርዝ ዴት ታስገባላችሁ። ከዛ ኢሜላችሁን አዲስ ኢሜል ፓዮኒር ያልሞከራችሁበት ወይም ያልከፈታችሁበት ነው መሆን ያለበት። ከከፈታችሁት ግን ከፍታችኋል፣ ስለዚህ ፓዮኒር ማስተርካርድ ማውጣት አትችሉም ነው የሚላችሁ። ስለዚህ አዲስ ኢሜል አድሬስ ነው መጠቀም ያለባችሁ። ያን ኢሜል አድሬስ ደግሞ መልሳችሁ ሪኢንተር ታደርጉታላችሁ። ከዛ ኔክስት ትሉታላችሁ። ኔክስት ካላችሁ በኋላ ሶልቭ ዚስ ፐዝል ኦር ዲስ ካፕቻ ይላችኋል። ይሄኛው ጀስት ሮቦት አለመሆናችሁን ቼክ ለማድረግ ነው። ይሄ ካስቸገራችሁ ደግሞ አውዲዮ አለ ከታች፣ በአውዲዮ ብታደርጉት ተሎኑ ኢን ስቴፕ ማለፍ ትችላላችሁ። ኔክስት ካላችሁ በኋላ ወደ አድሬስ ይወስዳችኋል። አድሬስ ስትሪት ናምበር ሙሉ ታስገባላችሁ። ካንትሪ ላይ ያላችሁበትን እዚህ ኢትዮጵያ ካላችሁ ኢትዮጵያ፣ ከዛ ሲቲ ሲላችሁ አዲስ አበባ ከሆናችሁ አዲስ አበባ፣ ፖስታል ኮድ እንደዚሁ ከተማው ያለበትን ታስገባላችሁ። ስትሬት ላይን ኤንድ አድሬስ የሚለው ላይ ጉግል ማፕ ላይ ያለ እናንተ ያላችሁበት አካባቢ ያለ ከነ ስትሬት ናምበሩ ሙሉ ትናገራላችሁ። አድሬሱን እናንተ የምታውቁበትን ወይም ታዋቂ ስም ስለሆነ ብቻ ሳይሆን ኢንተርናሽናል የሚታወቀው ጉግል ማፕ ላይ ያለ አድሬስ ስለሆነ ጉግል ማፕ ላይ ያለ አድሬስ ኢዝ ስትሬት አድሬስ ታስገባላችሁ ማለት ነው። ከዛ ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁ ከዚህ በፊት ያልተሞከረ ቢሆን ይመረጣል፣ ወይም ደግሞ ከተሞከረ በዚህ ማሞከር ትችላላችሁ። ከዛ ቴክስት ሜሴጅ ይገባላችኋል። ቴክስት ሜሴጃችሁን እዚህ ላይ በማስገባት ቬሪፋይ ማድረግ ትችላላችሁ። ስልክ ቁጥራችሁን 6 ዲጂት ነው፣ እነዛ ማስገባት ትችላላችሁ። ከዛ ኔክስት ትሉታላችሁ። ኔክስት ካላችሁ በኋላ ስትሮንግ ፓስወርድ ታስገባላችሁ። ከዛ ደግማችሁ ስትሮንግ ፓስወርድ ታስገባላችሁ። ስትሮንግ ፓስወርድ ለመባል ካፒታል ሌተር፣ ስሞል ሌተር፣ ቁጥሮችና ሲምቦሎች ያሉት ቢሆን ይመረጣል። ከዛ ሴኩሪቲ ኩዌሽን የምትፈልጉትን ጥያቄ ትመርጡና ትመልሳላችሁ። ከዛ ወደ ኔክስት ስቴፕ እንሄዳለን። ኢሹ ካንትሪ ይጠይቃችኋል። ኢሹ ካንትሪ ኢትዮጵያ ትሉታላችሁ። ከዛ አይዲ ታይፕ ይጠይቃችኋል። አይዲ ታይፕ ደግሞ ያላችሁ ናሽናል አይዲ ወይም ፓስፖርት አይዲ ወይም ላይሰንስ አይዲ ትጠቀማላችሁ። ከዛ አይዲ ናምበሩን ታስገባላችሁ። ከዛ የአይዲ ናምበር ኢሹ ዴት እና ኤክስፓየር ዴት በፈረንጆች አቆጣጠር ታስገባላችሁ። ከዛ ሺፒንግ አድሬስ እንደዚሁ ያላችሁበትን አድሬስ ታስገባላችሁ። ኢንተር አልተርናቲቭ ሺፒንግ አድሬስ የሚለውን እሱን መተው ትችላላችሁ። ከዛ አግሪ ብላችሁ ክሊክ አድርጋችሁ ኦርደር ትሉታላችሁ ማለት ነው። ኦርደር ካላችሁ በቃ ጨረሳችሁ ማለት ነው። ሙሉ አፕሊኬሽን ፕሮሰሱን ጨረሳችሁ። የመጀመሪያውን ስቴፕ ጨርሳችኋል ማለት ነው። ሙሉ አፕሊኬሽን ቀጣይ የሚቀረው ሪቪው ማድረግ ነው። አድሬሳችሁን ቬሪፋይ ማድረግ፣ ስማችሁን ቬሪፋይ ማድረግ፣ መታወቂያችሁን ቬሪፋይ ማድረግ ነው። ቀጣዩ እንትኑ ኢሜይላችሁን ቬሪፋይ ማድረግ ነው። ሶስተኛው ስቴፕ ደግሞ ዴሊቨሪ ነው ማለት ነው። አሁን ኢሜይላችን ቬሪፋይ እናደርግና ጎቱ ኢሜይል አካውንት ኤንድ ቬሪፋይ ኢሜይል ይላል። ኢሜይላችሁ ላይ ሄዳችሁ ቬሪፋይ ኢሜይል የሚለውን ክሊክ አድርጋችሁ ቬሪፋይድ ታደርጉታላችሁ ማለት ነው። ከዛ አሁንም ሁለተኛ ኢሜይል አለርት ይመጣላችኋል። we need additional information ብሎ ይመጣላችኋል። ከዛ go to verification center ትሉታላችሁ። እዚህ ጋር የተወሰነ ጋፕ ሊኖር ይችላል ኢሜይሎቹ፣ ስለዚህ መጠበቅ ይኖርባችኋል። ቀጥታ አይመጡላችሁ። ከዛ we need additional information የሚለው ላይ go to verification center ካላችሁ በኋላ ኢሜይላችሁን ወይም ዩዘር ኔማችሁን ታስገቡና ከዛ ፓስወርድ ታስገባላችሁ። ከዛ ሳይን ኢን ትሉታላችሁ ማለት ነው። ሳይን ኢን ስትሉ ቱ ስቴፕ ቬሪፊኬሽን ኦን አድርጉ ይላችኋል። ኦፕሽናል ነው፣ ኖት ነው ብላችሁ ማለት ትችላላችሁ። ከዛ አፕዴት ነው ሚለውን ክሊክ ታደርጉታላችሁ። ሴኩሪቲ ኩዌሽኖችን አፕዴት ታደርጋላችሁ። 3 ጥያቄዎችን ነው የሚጠይቃችሁ። ለሶስት ጥያቄዎች ሁሉ ተመሳሳይ ምላሽ መስጠት ትችላላችሁ። ኔክስት ኦር ደን ትሉታላችሁ። ከዛ ኢሜይል ቬሪፊኬሽን ኮድ ይላክላችኋል። 6 ዲጂት ኮድ ነው የሚላክላችሁ። ያን ኮድ ኢሜይላችሁ ላይ ሄዳችሁ ታገኙና የሚጠይቃችሁ ላይ ታስገባላችሁ።
successfully changed ይላችኋል ማለት ነው። security question change ይሆናል ማለት ነው ወይም ተቀይሯል ማለት ነው። ስልክ ቁጥራችሁን ሊጠይቃችሁ ይችላል። የስልካችሁን ኮድ ታስገባላችሁ ማለት ነው። ከዛ ሌትስ ጎ ትሉታላችሁ። ሌትስ ጎ ካላችሁ ወደ ፓዮኒር ሆም ፔጅ ይወስዳችኋል። ወደ ፓዮኒር አካውንታችሁ ይወስዳችኋል። ፓዮኒር አካውንታችሁ ኦርደርድ ሆኗል ግን ፔንዲንግ አፕሮቫል ነው። አፕሮቫሉ ገና ፔንዲንግ ነው። ያንን ለማድረግ ደግሞ ዶክመንት ያስፈልጋችኋል ማለት ነው። ስለዚህ ሆም ፔጅ ላይ ገብታችሁ ሴቲንግ ላይ ገብታችሁ ፕሮፋይላችሁን ቼክ ማድረግ ትችላላችሁ ወይም መቀየር ትችላላችሁ። ቬሪፊኬሽን ሴንተር እየገባችሁ የሚያስፈልጋችሁን ኢንፎርሜሽን ማየት ትችላላችሁ። ስለዚህ ሆም ፔጅ ላይ ፓዮኒር ካርድ የሚለውን ገብታችሁ ማየት ትችላላችሁ። ለማንኛውም ሌላ ኢሜል እስኪመጣ ትጠብቃላችሁ። we need additional information ሚል ኢሜል እስኪመጣ ትጠብቃላችሁ። የሚጠይቃችሁን ኢንፎርሜሽን በሙሉ ታስገባላችሁ ማለት ነው። ሬንታል አግሪመንት ታስገባላችሁ፣ ዩቲሊቲ ቢል ወይም ደግሞ ባንክ ዶክመንት ታስገባላችሁ። ገቨርንመንት ኢሹድ ፎቶ አይዲ እንድታስገቡ ይጠይቃችኋል። እነሱንም ጥርት ያለ ፎቶ ታስገባላችሁ ማለት ነው። መጨረሻ ላይ አክሰፕትድ ብሎ አፕሩቭድ ካላችሁ ሜቢ ሶስተኛ ላይ የራሳችሁ ፎቶ ጥርት ባለ ፎቶ ቀኑ እንዲታርጋችሁ አጉልታችሁ ፎቶ በማንሳት አፕሩቭ ማስደረግ ትችላላችሁ። ከዛ በኋላ አፕሩቭድ ሲሆን በቃ የእናንተ ስራ ያልቃል ማለት ነው። ማስተር ካርዱ ወደ ኢትዮጵያ እስኪመጣ ድረስ መጠበቅ ነው። ከተወሰነ ቀናት በኋላም ትራኪንግ አድሬስ ይላክላችኋል ወይም ትራኪንግ ኮድ ይላክላችኋል። ያን ኮድ እየተጠቀማችሁ መቼ ኢትዮጵያ ውስጥ እንደሚደርስ ማወቅ ትችላላችሁ። የት ላይ እንዳለና ማን እጅ ላይ እንዳለ ማወቅ ትችላላችሁ። ፖስታ ቤት ሄዳችሁ ያን ትራኪንግ ኮድ ስትነግሯቸው መምጣትና ለመምጣቱን ይነግሯቸዋል ወይም ደግሞ የት እንዳለ ይነግሯቸዋል። በየቀኑ እየሄዳችሁ መጨቅጨቅ አይጠበቅባችሁም። ጀስት መድረሱን ካወቃችሁ ከአንድ ሳምንት በኋላ ብትሄዱ ይመረጣል። በእንደዚህ አይነት መልኩ ማስተር ካርዳችሁን እጃችሁ ላይ ማስገባት ትችላላችሁ ማለት ነው።